ኦዲት ላይ ተደርጓል። አሁን ቀደም ምናልባት ለነሱ አልደረሰም እንጂ ለኦዲቶች ከዚህ ከአንድ ነጥብ ምናምን ሚሊዮን ብር ለቁስለኛና ለሟቾች ሰጥተናል። በቁጥር ማስቀመጥ ይቻላል። ለቁስለኞችም ለሟቾችም ገንዘብ ክፍያ ፈጽመናል። ይሄን ማውጋት ይሄ በታሪክ አጋጣሚ በፋኖ አደረጃጀት የመጀመሪያዎቹ ያስብለናል ማለት ነው። ገብቷችኋል? ሞራል ሰንደስ ተቀላም ያክል ማንንም የቆሰለ ሰው ማንንም የተጫረ ሰው ገንዘብ አግኝቷል። ቢያንስ በትንሹ 25000 ብር አግኝቷል። በትልቁ አንድ የሞተ ሰው የተሰዋ ሰው 75000 ብር አግኝቷል። እስከዚህ አድርገን ከፍለን ሰጥተናል። ማንንም ሰው ቀረብን የምንለው ነገር የለም። ምክንያቱም ደምቷል፣ ቆስሏል፣ ተሰውቷል። ቤተሰብ ማን ነው ቤተሰብ ላለው ለተሰዋ ሰው ለቤተሰቦቹ ሰጥተናል። ይሄ ነው። ሌላው የሚያዋጣን ይሄን አደረኩኝ ስብሰባ ላይ መጥቼ ለምሳሌ እኛ ለምንድን ነው ይሄ ጦር እዛ ካምፕ ያልተጠረነፈው? ንገሩኝ እስቲ። መልስ የሚሰጠኝ ሰው አለ? ይሄ ጦር እዛ ያልተጠረነፈው ለምንድን ነው? በተለያየ ምክንያት ጉዳዩን እያየ ቆይቶ የማይሆን መሆኑን ሲያቅ ወደ ቤቱ ወደ ምኑ እዚህ ጋር ኮቴንኪው የሚባል ወረቀት እንኳን ያስፈልገዋል እኮ ይሄ ጦር። በታሪክ አጋጣሚ ነገ ታሪክ ነው አይደል እንዴ? ቴንኪው በዚህ ዘመን በዚህ ቀን መስዋዕትነት ከፍሏል። የሞተ ብቻ ነው እንዴ የሚደነቀው? ያልሞተም ሰው እኮ ታሪክ የሰራ ሰው እኮ አለ። እኛ ምናልባት ወይ ሲሞት ነው የምናደንቀው ወይ ሲቆስል ብቻ ነው። እንግዲህ ሲሸሽም ቂጡን የተመታው ሁሉ ልታደንቀው አይደለም። ሊሆን አይችልም። እዚህ ጋር ያለ ሰው ዋጋ ከፍሏል። እዚህ ጋር ያለ ሰው ስለ እውነት እንነጋገር ካለ ማለት ነው። ስለዚህ እዚህ ጋር ያለ ሰው ግን ቴንኪው አልተባለም። ስለዚህ ቴንኪው ማለት አለብን። እንዴት አድርገን መሰብሰብ አለብን? ይሄን መሰብሰብ እናንተ ምናልባት ላታውቁት ትችላላችሁ። እንዴት አድርገን ሰብስበን ዛሬ እንዳመጣን ነገ ደግሞ ከዚህ በበለጠ ይሄ አንዳንድ ሰው ይዞ እንዲመጣ ደግሞ እናደርገዋለን። ምናልባት የሰርግ ቀን ስለሆነ ገጠር በርካታው ከበዓል ጋር ተያይዞ ወደ ቤተሰብ የሄደ ስለሆነ ነው እንጂ ከዚህ በበለጠ ሰራዊት አሁንም መምጣት ይችላል። ይሄን ሰራዊት ደግሞ እኛ አጠናክረን ነው የምንቀጥለው። መሪዎቹ እኛ እስከሆነ ድረስ ሌላ መሪ እንዲፈጠር አናደርግም፣ እንቀጥላለን። ይሄን ማወቅ አለባችሁ። እኛ ነን የምንመራው። ስለዚህ ይሄን ለማድረግ የሁላችሁም እገዛ የሁላችሁም ትብብር ያስፈልጋል። ከእንትን ላይ ጥያቄ ተነስቷል። ምናልባት የምርኮ መሳሪያ አሉ የተገዙ መሳሪያዎች አሉ ምናምን ኦዲት እንዲያደርጉ ትእዛዝ ሰጥተናል። ያው እነሱ ጋር ኦዲት አንደረግም በሚል እሳቤ ያው ቅድም ሲገልጹላችሁ ሰምቷል። ያን እንዴት አድርገን ነው እንትን የምንለው ብለን እየጠየቅን ነው። ያንን እንግዲህ ወደፊት ተመካክረን የምናደርገውን እናደርጋለን። እስከዛው ግን እዚህ ያለ ሰራዊት አሁንም አንዱነን መቀጠል አለብን። አንዱነን ለመቀጠል ደግሞ መገናኘት መሰባሰብ አለብን የሚል ነው። በዚህ ነው እንግዲህ ተጨማሪ ምናምን። አመሰግናለሁ።